በሰሜን ጎንደር ታቻርማጭሆ ወረዳ ሁለት ወጣቶች በጥይት መመታታቸውን ተከትሎ አንድ ወታደር በገዳዩ ባልደረባ ላይ ያጸፋ እርምጃ ወስዶ መሰወሩ፣ ኮሎኔል ደመቀ ዘውዴ በሽብርተኝነት መከሰሳቸውና በጉራጌ ዞን የተቃውሞ ጽሑፎች እየተለጠፉ መሆናቸው የዕለቱ አበይት ዜናዎች ናቸው። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ራዲዮና ቴሌቪዥን ነው። ከሰዓቱ ዜና ጋር ደረጃ አብቶልድ ነኝ። በሰሜን ጎንደር ታቻርማጭሆ ወረዳ ሁለት ወጣቶች በጥይት ተመቱ። ከአካባቢው የደረሰን መረጃ እንደሚያመለክተው መስከረም 17 ቀን 2009 ዓ.ም አንድ የመከላከያ አባል የአሸሬ ከተማ ነዋሪዎች የሆኑ ሁለት ወንድማማቾችን በጥይት የመታቸው ሲሆን አንደኛው ወጣት ተማሪ ወዲያውኑ ሲሞት፣ ሌላው ደግሞ ቆስሎ ሆስፒታል ገብቷል። ወታደሩ በወጣቶች ላይ የወሰደው እርምጃ ያበሳጨው ሌላ ወታደር ገዳይን ወታደር ገድሎና አንዲት ሴት ወታደር አቁስሎ መጥፋቱን የአካባቢው ነዋሪዎች ለኢሳት ገልጸዋል። ወታደሩን ለመያዝ ሙከራ ቢደረግም እስካሁን አልተሳካም። ከፍተኛ የተኩስ ልውውጥ መካሄዱን የሚገልጹት የአካባቢው ነዋሪዎች ህዝቡም በድርጊቱ መበሳጨት ቁጣውን ሲያሰማ መዋሉን ተናግረዋል። በአርማጭሆ አንዳንድ የገዢው ፓርቲ ታማኝ ወታደሮች በህዝቡ ላይ የሚፈጽሙትን ግድያ በመቃወም ባልደረቦቻቸው የአጸፋ እርምጃ ሲወስዱ ይህ ለሁለተኛ ጊዜ ነው። ከሁለት ሳምንት በፊት የስማዳ ተወላጅ የነበረው መቶ አለቃ ደጀን ሞቅ ያለው በስሩ ያሉ ወታደሮች በህዝብ ላይ እርምጃ እንዲወስዱ ከዋት ወታደራዊ አመራሮች ቢታዘዝም አላደርገውም በማለቱ በተፈጠረ የተኩስ ልውውጥ ህይወቱ ሲያልፍ፣ በህዋት ደህንነቶች በኩልም ቁጥራቸው በውል ያልታወቀ ሰዎች መሞታቸውን እንደዘገብ ይታወሳል። በዚሁ አካባቢ አገዛዙን እየተው የሚጠፉ ወታደሮች ቁጥር በከፍተኛ ሁኔታ እየተበራከተ በመምጣት ላይ ነው። በሰሜን ጎንደር ህዝባዊ አመፅ ከተጀመረበት ጊዜ አንስቶ በመቶዎች የሚቆጠሩ ወታደሮች አገዛዙን አናገለግልም በማለት ጠፍተዋል። በባህር ዳርም እንዲሁ ባለፈው ሳምንት መጨረሻ ላይ አምስት የአማራ ልዩ ኃይል አባላት እስከ ጦር መሳሪያቸው እንደጠፉ መዘገባችን ይታወሳል። በርካታ ወታደሮች አገዛዙን ለኑሮ ብለው እንደሚያገለግሉ የሚናገሩት ምንጮች ከቅርብ ጊዜ ወዲህ የአገዛዙን መዳከም እያዩ በመጥፋት ላይ መሆናቸው ስርዓቱ ተደጋጋሚ የቅጥር ማስታወቂያዎችን ለማውጣት እንደተገደደ ጠቅሰዋል። በሌላ በኩል የአማራ ክልል ህዝብ የብአዴን ንብረት በሆነው ዳሽን ቢራ ላይ የጣለው ማዕቀብ ውጤት እያመጣ መሆኑ ታውቋል። የድርጅቱ ምርት የሚገዙ ሰዎች ቁጥር ማሽቆልቆሉ ድርጅቱ ለኪሳራ እንደሚዳርገው ጉዳዩን በቅርበት የሚከታተሉ የድርጅቱ ሰራተኞች ይገልጻሉ። ዳሽን ቢራ በአገዛዙ የተከፋውን የጎንደርን ህዝብ ልብ ለማለሳለስ ዛሬ ለተማሪዎች ደብተር በነጻ ሲያድል ውሏል። ኮሎኔል ደመቀ ዘውዴ በሽብርተኝነት ወንጀል ተከሰሱ። ጎንደር ፍርድ ቤት የቀረቡት እና በእግት ላይ የሚገኙት ኮሎኔል ደመቀ ዛሬ ፍርድ ቤት በድብቅ መቅረባቸውን የታወቀ ሲሆን የሽብርተኝነት ክስ እንደተከፈተባቸውም ተመልክቷል። የወልቃይት ጠገዴ የአማራ ማንነት አስተባባሪ ኮሚቴ የሆኑት ኮሎኔል ደመቀ ዘውዴ በመከላከያ ሰራዊት ውስጥ ለበርካታ ዓመታት ያገለግሉ መሆናቸው እየታወቀ እርሳቸውን በሽብርተኝነት መክሰስ ፈጽሞ ተቀባይነት የሌለው ነገር ነው ማለት የጎንደር ከተማ ነዋሪዎች የብአዴን ከፍተኛ ባለስልጣናት በተገኙበት ተናግረው ነበር። የህዝቡ ጥያቄ ወደ ጎን ተብሎ ኮሎኔል ደመቀ በሽብርተኝነት ወንጀል መከሰሳቸው ትክክል አይደለም፣ ክሱንም እስከ መጨረሻው እንቃወማለን በማለት በፍርድ ቤት የተገኙ የከተማ ነዋሪዎች ተናግረዋል። ኮሎኔል ደመቀ ለጥቅምት 3 ቀን ተለዋጭ ቀጠሮ እንደተሰጣቸው ለማወቅ ተችሏል። በሌላ በኩል ግን አሁንም በክልሉ በርካታ ወጣቶች እየተያዙ ነው። በብር ሸለቆና በቤኒሻንጉል ጫካዎች ታስረው የሚገኙ በብዙ ሺህ የሚቆጠሩ ወጣቶች በከፍተኛ ስቃይ ውስጥ የሚገኙ ሲሆን አንዳንድ ወጣቶች ስቃዩን መቋቋም ተስኗቸው ህይወታቸው እያለፈ መሆኑን በየጊዜው የሚደርሱን መረጃዎች እያመለክታሉ። በጉራጌ ዞን የተለያዩ ከተሞች የተቃውሞ ጽሑፎች በስፋት እየተለጠፉ ነው። በወልቂጤ በቻና በንድርብ ካለፉት 3 ቀናት ወዲህ በግድግዳዎችና በዛፎች ላይ የተቃውሞ ጽሑፎች ተለጥፈው ይታያሉ። በየከተሞቹ አደባባይ ላይ ተለጥፈው ከሚታዩት ጽሑፎች መካከል ዶክተር ብርሃኑ ነጋ የነጻነት ታጋይ እንጂ አሸባሪ አይደለም፣ የአማራና የኦሮሞ ህዝብ ያነሳው ጥያቄ እኛም ጥያቄ ነው፣ በአማራና በኦሮሞ ወገኖቻችን ላይ የተፈጸመው ድርጊት እኛንም አሞናል፣ ጉራጌ ከመርካቶ ከአትክልት ተራ ከፎይታ ተፈናቅሎ ምን ይጠብቃል የሚሉት ይገኙበታል። በሶማሊያ የምርጫ ጊዜ መራዘሙ እንዳሳሰበው የተባበሩት መንግስታት ድርጅት አስታወቀ። ከ20 ዓመታት በላይ ማዕከላዊ መንግስት አልባ የሆነችው የምስራቅ አፍሪካዋ ሶማሊያ ሰላምና መረጋጋትን ለማምጣት በህዝብ የተመረጠ አስተዳደር ለመመስረት ተመድ ጥረቱን ቀጥሏል። በዚህም ከሰላም ማስከበሩ ጎን ለጎን ሁሉን ያሳተፈ ብሔራዊ ምርጫ እንዲደረግ የተያዘው ቀነ ቀጠሮ መራዘሙ ተከትሎ ስጋት እንደተፈጠረበት የተባበሩት መንግስታት ድርጅት አስታውቋል። በተመድ የሶማሊያ ልዩ ጉዳይ አስፈጻሚ የሆኑት ሚካኤል ኬቲንግ የምርጫውን መራዘም አስመልክቶ እንዳሉት አዲስ የምርጫ ጊዜ መራዘሙ የተለያዩ ፍርሃትና ስጋቶችን ከመፍጠሩም ባሻገር አፈጻጸሙ ፖለቲካዊ ጫናን እንዲፈጥር ያደርጋል። ለቀጣይ ምርጫው ሊራዘም እንደሚችል ተሰግቷል። በተቻለ መጠን ምርጫው ካለምንም ቅድመ ሁኔታዎች በተፋጠነ ሁኔታ መካሄድ አለበትም ሲሉ አስጠንቅቀዋል። የሶማሊያ መንግስት ባለስልጣናት በበኩላቸው ለምርጫው መዘግየት የሶማሊያ የሰላም ሁኔታ ስጋት እንደፈጠረባቸው በምክንያት መግለጻቸውን አልጀዚራ ዘግበዋል። በመጨረሻም
የቀድሞ የእስራኤል ጠቅላይ ሚኒስትር ሺሞን ፔሬዝ አረፉ። ፖላንድ ዊዝኒ ከተማ ውስጥ እንደ አውሮፓውያኑ አቆጣጠር በ1923 ዓ.ም የተወለዱትና ታላቁ የእስራኤል መሪ በመባል የሚታወቁት ሺሞን ፔሬዝ በተወለዱ በ93 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሺሞን ፔሬዝ አገራቸው እስራኤልን በጠቅላይ ሚኒስትርነት፣ በፕሬዚዳንትነት፣ በዲፕሎማትነት እና በተለያዩ የስልጣን እርከኖች ለረዥም ዓመታት ያገለገሉ ታላቅ ሰው ነበሩ። ሺሞን ፔሬዝ እንደ አውሮፓውያኑ አቆጣጠር በ1994 ዓ.ም የዓለም የሰላም ኖቤል ሽልማትን ከቀድሞ የእስራኤል ጠቅላይ ሚኒስትር ከይስሐቅ ራቢንና ከቀድሞ የፍልስጤም ፕሬዚዳንት ያሲር አራፋት ጋር በጥምረት ማግኘታቸው ይታወሳል። በቀጠናው ሰላም ለማምጣት ከሚጥሩ ለዘብተኛ የእስራኤል ባለሥልጣናት ተርታ የሚመደቡት ሺሞን ፔሬዝ ባደረባቸው የስትሮክ ህመም ለህልፈት ተዳርገዋል። የቀብር ስነ ስርዓታቸውም ታላላቅ የዓለም መሪዎች በተገኙበት እንደሚፈጸም ቢቢሲ ዘግቧል። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና የእስካሁን ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።